እነሆ መቆያ በመቆያችን እናቆያችሁ Rose's Child በበጎም በክፉም በሃያልነት የሚነሳ ከምንዱባነት ተነስተው ያለማብታም ለመሆን መብቃቱ ይነገርለታል። በባንክ ንግድ የሰለጠነበት ብቻ ሳይሆን ዛሬ ምናውቀውን ዘመናዊ የባንክ አሰራርም የፈጠረ ነው ይባልለታል። ለዚህም የበቃው በጠንካራ ሰራተኝነትና በንግድ ጥበብ ብቃት ነው ሲሉ የበዙ ተንታኞች ያደንቁታል ሮዝስ ቻይልድን። ከአሜሪካ እስከ እስያ ከአፍሪካ እስከ አውስትራሊያ የማይዘውረው ሀገር የለምም ይባልለታል። አውሮፓማ ግዛቱ ናት። ይህ ደግሞ በንግድ ብቻ ሳይሆን የዓለምን ፖለቲካና ምጣኔ ሀብትን በህቡ የሚመራው የምስጢራዊ ማኅበረሰብ መሪ ስለሆነ ነው የሚል የሴራ ትንታኔም ይቀርብበታል። እንዲህ ተቃርኖ የበዛበት ተረክ የሚቀርብበት ሮዝስ ቻይልድ ነው የዛሬው ነገረ መቆያችን። የሮዝስ ቻይልድ ቤተሰብ ታሪክ የሚጀምረው ከማየር አምስቸል ባወር ነው። ማየር በጀርመን ፍራንክፈርት ባዩዳያን የምንዱባን መንደር እንደ ጉርጉረሳያን አቆጣጠር በ1743 መወለዱ ይነገራል። የማየር የልጅነት ታሪክ እምብዛም የማይታወቅ ነው። ድሮስ አንድ ባዩዳያን የምንዱባን መንደር የተወለደ እንደሃ ልጅ አስተዳደግ ከቁም ነገር ተቆጥሮ ማን ይመዘግበውና ይላሉ የታሪኩ አጥኚዎች ለምክንያታቸው። ግና ታዋቂ ከሆነ በኋላ የኋላ ታሪኩን መዘን ስናጠና አባቱ ሞስስ አምስቸል ባወር በመላው ምስራቅ አውሮፓ እየተዘዋወሩ አራጣ የሚያበድሩና የወርቅ ሰሪ እንደነበሩ ደርሰንበታል ባይናቸው። የምስራቅ አውሮፓ የንግድ ጉዟቸው ማሳረጊያም በጀርመኗ ፍራንክፈርት ከተማ ለመሆን በቃም። ችግረኛ አይሁዳውያን በሚበዙበት ጎዳናም ወርቅ የሚሰሩበትና አራጣ የሚያበድሩበት ሱቅ ነበራቸው ይላሉ። መንደሩ ሳይቀር የአይሁዳውያን ምንዱባን ሰፈር ነበር ስያሜው። የፍራንክፈርት የኮብልስቶን ጎዳናም በመባል ይታወቃል። ሞስስ አምስቸል ባወር ሱቃቸውን የከፈቱበት ጎዳናም ጭምር የአይሁዳውያን ሰፈር ነበር የሚባለው፣ የተቸገሩና የተገለሉ አይሁዳውያን የሚኖሩበት በመሆኑም። ከሱቃቸው በራፍ ላይ በሰቀሉት ቀይ ጋሻም ያለው ሰንደቅ ተለይተው ይታወቁ ነበረም። ማየርም ገና በልጅነቱ ብሮ አምሮ እንዳለው ማሳየት ቻለም። አባትየውም የበዛ ጊዜያቸውን ለማየር ስለ ገንዘብ ማበደርና ስለ ንግድ ጥቃቅኑን ሁላ ሳያስቀሩ በማስተማር ያጠፉ ነበረም። እርግጠኛው ፍላጎታቸው ግን የአይሁድ እምነት ካህንና መምህር ራቢ ይሆን ዘንድ እንደነበረ ይነገራል። ሳይጠበቅ የአባትየው መሞት ግን የማየር የሃይማኖት መምህርነት ያከትም ዘንድ የግድ ሆነ። ማየር አባቱ ከሞቱ ከጥቂት ዓመታት በኋላ ዓለምን ይዘውርበት ዘንድ የሕይወት ጥሪው ወደ ሆነው የባንክ ሥራ ተቀላቀለም። በ19 ዓመቱ ወደ ሃኖቨር በማምራት ኦፕንሄይመር ባንክ በዝቅተኛ የባንክ ሰነድ አዘጋጅነት በመቀጠር። አስገራሚው ነገር ከአባቱ ያገኘው የገንዘብ አበዳሪነት ሥልጠና ይሁን ወይም በተሰጦ በባንክ ሥራ የላቀ ብቃት እንዳለው ለማሳየት ብዙ ጊዜ እንዳልፈጀበት የታሪኩ አጥኚዎች ይናገራሉ። እናም በባንክ ሥራ ያለውን ተሰጦ የተረዱት ባለቤቶቹ ማየርን ማጣት አልፈለጉም። በአነስተኛ ሽርክና እዛው ኦፐንሄይመር ባንክ ከፍ ብሎ እንዲሠራ ግብዣ አቀረቡለት። ማየር አምስቸል ባወር ግን የሚበቃውን የባንክ ዕውቀትና ክህሎት ማግኘት ብቻ አይደለም ለሥራው የበቃ መሆኑን በዚህ ጊዜ ነበር የተረዳው ይባላል። እናም ለኦፐንሄይመር ባንክ ባለቤቶች ተቀጥሮ መሥራት እንደማይፈልግ አበሰራቸው። ከዛ ይልቅ ወደ ትውልድ ከተማው ፍራንክፈርት መመለስ መረጠም። አባቱ ይሠሩበት የነበረውን ሱቅም መልሶ በመግዛት የራሱን የባንክ አገልግሎት ጀመረም። በእርግጥ አባቱ ይሠሩት ከነበረው ማየር ያልተከተለው ወርቅ ማንጠሩን ነበረ። ግና አባቱ ይታወቁበት የነበረውን የገንዘብ ማበደር ከኋላ ቀር አሰራር ወደ ዘመናዊነት አሸጋገረው። በፍራንክፈርት የአይሁዶች የምንዱባን ሰፈር ባንክ ለመክፈት በቃ ማየር አምስቸል ባወር። ቀድሞ አባቱ የሱቃቸው አርማ ያደረጉትን ቀዩን ጋሻ ሬድ ሺልድ መልሶ አውለበለበው። የሚገርመው ግን ማየር የቀዩን ጋሻ አርማ በመስቀል ብቻ አለመወሰኑ ነው። ምን ነው ቢባል በዚህ ጊዜ ነው ማየር የሚለውን ስም ሮዝስ ቻይልድ በሚል የቀየረው። ሮዝስ ቻይልድ የጀርመንኛ ቃል ሲሆን የእንግሊዘኛ አቻ ትርጉሙ ሬድ ሺልድ ቀዩ ጋሻ ማለት ነውና።
በምስራቅ አውሮፓ አብዮታውያን ኃይሎች አርማን አባትየው ሰቀሉት ከሚሉት ታሪክ አጥኚዎች ተቃራኒ ትንተና ይሰጥ የተጀመረው ማየር ስሙን ሮዝቻይልድ ሲል ከቀየረና ዝናው እየገነነ ከመጣ በኋላ ነው። እንደ ድብቁ ዓለም ሴራ ተንታኞች የቀዩ ጋሻ አርማም ከሚስጥራዊ ማኅበረሰብ በተለይም ደግሞ ከኢሉሚናቲ የብርሃን መለኮት ያረበበባቸው ከሚባሉት ጋር ይያያዛል ነው ትንታኔው። የብርሃን መገለጣቸው እምነት ደግሞ በተለይ በክርስትና እምነት ከሚታወቀው ፈጣሪ እግዚአብሔር በተቃራኒ በመጨረሻው ዘመን ይፋለማል የሚባለው የሰይጣን አለቃ ሉሲፈር ጋር ይያያዛልም ነው የሚባለው። ሉሲፈር ዕውቀትን የማይገድብ የሰው ልጅ ችሎታውን በሙሉ ተጠቅሞ ከፍ ወዳለ የሰውነት ብቃት እንዲደርስ ይፈቅዳል እንደሚሉም ይናገራሉ። በዚህም የሰው ልጅ ወደ ፈጣሪነት ከፍታ ይደርሳል፣ እናም እውነተኛው የብርሃን ፈጣሪ ሉሲፈር ነው በማለት ያምናሉ ነው ብርሃኑ የተገለጠላቸው ኢሉሚናቲ የሚባሉት እምነታቸው ሲተነተን። እነዚህ ናቸው ታዲያ በድብቅ ዓለምን የሚዘውር ምስጢራዊ ማኅበረሰብ ፈጥረው ለሉሲፈር መምጣት መንገድ የሚጠርጉት ይባልላቸዋል። በየሀገራቱ ያሉ መሪዎች፣ ንጉሶች፣ ገዢዎች ለምስጢራዊ ማኅበረሰብ የሚሰግዱ ኃይላቸው ብርታታቸው ኢምንቱ የሆነ ሲፈልጉ የሚያወርዷቸው ሲያሻቸው የሚያነግሷቸው ናቸው ይባልላቸዋል። የዚህ ምስጢራዊ ማኅበረሰብ በዓለም መኖር በብሉይ ኪዳን ዘመን ገናናና ንጉሥ ከነበረው ንጉሥ ሰለሞን ዘመን የጀመረ ነው የሚሉ አሉ። ዛሬ ዓለምን የሚዘውረው አዲሱ ምስጢራዊ ማኅበረሰብ የሚመራው የሮዝቻይልድ ቤተሰብ ነው የሚል ትንታኔ ያቀርባሉ። የዓለም የገንዘብ ተቋማትን፣ ታላላቅ ኩባንያዎችን፣ የመገናኛ ብዙሃንን ሁሉንም የተቆጣጠረ ሌላው ቀርቶ ዓለም አቀፍ ተቋማትን እንደ ተባበሩ መንግሥታት ድርጅት ያሉትን፣ የዓለም ባንክና የዓለም የገንዘብ ድርጅትን መስርተው የሚዘውሩ ናቸው ይሏቸዋል። ዓለምን ወደ አንድ መንደርነት ለመቀየር እየሠራ ያለው ሉላዊነት ግሎባላይዜሽን የእነሱ የእጅ ሥራ ነውም ይባላል። በሌላው ገጽ ግን ይህ የምቀኞችና አይሁድ ጠል ቡድኖች የፈጠራ ወሬ ነው የሚሉም አሉ። አይሁዶች ባሉበት አገር ሁሉ በርትተው በመሥራት ከትንሽ ተነስተው ለታላቅነት መብቃታቸው ከጥንት እስከ ዛሬ የሚሆን የስኬት ታሪካቸው እንደሆነም ያጣቅሳሉ። በዚህም የሚቀኑባቸው ሁሉ ንብረታቸውን ለመውረስና እነሱን ለማጥፋት የበዛ ጥቃት እንዳደረሱባቸውም ከድሮ እስካሁን ታሪክን እያጣቀሱ በምሳሌ ተነትናሉ። እነዚህም ቢሆኑ ግን የሮዝቻይልድ ቤተሰብ የዓለምን ባንኮችና የገንዘብ ተቋማት እንዲሁም ታላላቅ ኩባንያዎችን እንደ ተቆጣጠሩ አይክዱም። ግን የሮዝቻይልድ ቤተሰብ ለዚህ በቃው በታላቅ ጥረቱና ብቃቱ ነው ባይ ናቸው። በቀድሞ ስሙ ማየር የሚታወቀው ሮዝቻይልድ በኦፐንሄመርስ ባንክ ተቀጥሮ ሲሠራ ጀምሮ ነው የአባቱን አስተምሮ እውን ማድረግ የጀመረው ይባልለታል። አባት ሞሰስ አምስቸል ባወር ከተራ ሰዎች ጋር አትነግድ፣ ከአገር ገዢዎችና ንጉሣያን ጋር እንጂ፣ ምክንያቱም እነሱ ለራሳቸው ሲሉ ሀብትህን ከሰፊው ሕዝብ ያመፃ ውድመትና ዝርፊያ ይጠብቁልሃል ሲሉ አስተምረውታል ይባላል። Amschel soon learned that loaning money to governments and kings was more profitable than loaning to private individuals. Amschel Bauer ገንዘብን ለግለሰቦች ከማበደር ይልቅ ለመንግስታትና ለንጉሳውያን ማበደር የበለጠ አትራፊ እንደሆነ በፍጥነት ነው የተማረው። ይህም ብድሩ ከፍተኛ ስለሆነ ብቻ አይደለም፣ እንዲሁም በህዝቡ ግብር ጥበቃ የሚደረግለት በመሆኑ ጭምር እንጂ። እናም በኦፐንሄመር ባንክ እየሰራ ከጀነራል ቮን ኤስቶርፍ ጋር ጥብቅ የንግድ ግንኙነት ፈጠረ። ጀነራሉ ደግሞ በአውሮፓ በወቅቱ ገናና ከነበሩት መሪዎች የሃናው ጀርመን ልዑል ዊልያም አገልጋይ ነው። ከልዑሉ ዊልያም ጋር የጥንት የወርቅ ሳንቲሞችና ሜዳሊያዎችን በመግዛት የተጀመረው ሸርክነት ከፍ እያለ መጣ። ልዑል ዊልያም ታዲያ ለአውሮፓ ነገሥታት ቅጥረኛ ወታደሮችን በማቅረብ ነው የሚታወቀው። የተዋጊ ጥረት ያለበት ገዢ ሁሉ ምርጥ የሚባሉትን የሄንስ ቅጥረኛ ወታደሮችን ለመግዛት ደጅ ይጠናሉ። ዊልያምም ለየትኛውም ወገን ልዩነት ሳይፈጥር ሀብት ላለው ሁሉ የሚሸጥ ነው። በዚህ ሽያጭ የሂሳቡን ነገር የቶ ለሮዝቻይልድ መሆኑ የሀብት መወጣጫ የታሪክ መጀመሪያ ነው ይባልለታል። ልዑል ዊልያም ከአውሮፓ አልፎ ለሌላው ዓለም ቅጥረኛ ወታደሮችን የሚሸጥ ነበረም። ለዚህም እንደ አብነት የሚጠቀሰው በአሜሪካ የነጻነት ጦርነት ለእንግሊዝ ቅጥረኛ ወታደሮችን ማቅረቡ ነው። በዚህም ልዑል ዊልያም ከሀብታም የአውሮፓ ገዢዎች አንዱ ለመሆን በቃ። በጀርመን መንበሩ በተነቃነቀ ጊዜ ወደ ዴንማርክ ሊሰደድ የግድ ሆነ። በፍራንክፈርት የአይሁዳውያኖች የምንድባን ሰፈር ባለችው ትንሿ የሮዝቻይልድ ባንክ በዛን ዘመን ስሌት 200 ሚሊዮን ዶላር ሀብት ነበረው። በዚህ የቅጥረኛ ወታደሮች ንግድ ሮዝቻይልድ የልዑል ዊልያም ብቻ አገልጋይ አልነበረም። እንደ እንግሊዝ፣ ፈረንሳይ ያሉ የዘመኑ ታላላቅ ነገሥታትን ጨምሮ የሁሉም የአውሮፓ ነገሥታት ለመሆን በቃ እንጂ። እናም ከዚህ ቅጥረኞችን ለጦርነት በመቀለብ ሥራ ሮዝቻይልድ እስከ 600 ሚሊዮን ዶላር አትርፏል ይባላል። ይህ ደግሞ ሮዝቻይልድ ከጦርነት ለሁሉም ወገን በማበደርና የሚፈልጉትን በማቅረብ የማትረፍ ጥበብን አሃዱ ብሎ የጀመረበት አብነት ነው ይላሉ።
ከዚህ በኋላማ ከጦርነት ማትረፍ ሮዝቻይልድ እና ቤተሰቡ የሰለጠኑበት ለመሆን መብቃቱ ይነገራል። የሮዝቻይልድ እና የቤተሰቡ ከጦርነት የማትረፍ ተረክ የበዛ ነው። አንድ ሁለቱን እንንገራችሁ። ቀዳሚው የታላቁ የናፖሊዮን የአውሮፓ የወረራ ዘመቻ ነው። ናፖሊዮን የአውሮፓ ነገስታትን በሙሉ ማለት ይቻላል በጦርነት ያሸነፈም የግዛቱ አካል ያደርጋቸው ነበር። በዚህ ጦርነት ለናፖሊዮን ገዘብ ያስፈልገው ነበርና ሮዝቻይልድ ማበደሩ አልቀረም። የሚገርመው ግን ናፖሊዮን ለብቻ መቋቋም ያቃታቸው ነገስታት ለፈጠሩት የኦስትሪያ ሩሲያና እንግሊዝ ህብረትም በሌላው ገጽ ማበደሩ ነው። በሩሲያ ጦርነት ሽንፈትን የቀመሰው ናፖሊዮን በወተርሎ ካበሩት ነገስታት ጋር ጦርነት ገጠመ። ከዚያ ተረፈው ብቸኛ ወገን ሮዝቻይልድ ነው ይባላልታል። ምክንያቱም የወተርሎ ጦርነት ውጤት የናፖሊዮን መሸነፍ መሆኑን ከእንግሊዝ መንግስት ቀድሞ በወኪሉ በኩል ሮዝቻይልድ መረጃ ደረሰው። He delivered the news in Rothschild a full 24 hours. Rothschild hurried to the stock market. እሱ ወሬውን ለሮዝቻይልድ ከ24 ሰዓት በፊት አስቀድሞ አደረሰው። ሮዝቻይልድ ወደ አክሲዮን ገበያው በፍጥነት ሄደ። በጥንቱ የቤቱ ማማ ቦታው እንደተለመደው ቆመ። የሁሉም ሰው አይን በሱ ላይ ነበር። ሮዝቻይልድ ከጥንት ጀምሮ የሚነገርለት የደረጀ የመረጃ ምንጭ እንዳለው ነውና። በጁ የነበረን የእንግሊዝ መንግስት ቦንድ በርካሽ በብዛት ሸጠው። ሌሎች ተፎካካሪ ባንኮች ሊቋቋሙት አልቻሉም። በሁለት ቀን ውስጥም እነሱ ወርደው ለመሸጥ ተገደዱ። የራሱን በርካሽ ሲሸጥ የነበረው ሮዝቻይልድ የሌሎችን ተቀናቃኝ ባንኮችን ቦንድ በጃዙር ይገዛ ነበር። የቦንዱ በርካሽ መሸጥ እንግሊዝ ተሸንፋለች የሚል ነበርና መልእክቱ። ከሁለት ቀን በኋላ የናፖሊዮን መሸነፍ በይፋ በእንግሊዝ መንግስት ሲነገር ተቀናቃኝ ባንኮች ጥሪታቸው አልቆ የሮዝቻይልድ ባንክ ብቻ ጠንካራ ሆኖ ወጣ ይላሉ የታሪኩ አጥኚዎች። በዚህ ላይ አሸናፊዎቹ የተባሉት እንግሊዝ፣ ሩሲያና አውስትሪያ እንዲሁም ተሸናፊው ፈረንሳይ ሁሉም የሮዝቻይልድ እዳ ያለባቸው ናቸውና ከወተርሎ የአውሮፓ ጦርነት ሮዝቻይልድ ብቻውን ለመክበር በቃ ነው ትንታኔው። ሌላው ያንደኛው የዓለም ጦርነት ነው። የሮዝቻይልድ ቤተሰብ ያኔ አሜሪካ ድረስ ዘልቆ ነበርና ለአሜሪካ መራሹ የብረቱ ኃይል ዋነኛ የገንዘብ ምንጭ ነበር። የሚገርመው ከጦርነቱ እንደ አዲስ ብቅ ያለችውን ሶሻሊስቷን ሶቪየት ህብረት ማበደር ብቻ አይደለም የፈጠራትም የሮዝቻይልድ ቤተሰብ ነው መባሉ ነው። የአብዮቱ መሪዎች እነ ሌኒንና ትሮትስኪ በአሜሪካ የጦርነት ታክቲክን ከማስተማር የጦር መሳሪያና ቅጥረኛ በማቅረብ እንዲሁም የገንዘባቸው ሁላ ምንጭ ሆነው የሮዝቻይልድ ቤተሰብ እንደ መሠረታቸው ይነገራል። ጦርነቱ ሲያበቃም ይገመት ዘንድ የቸገረ ሕይወት ቢጠፋም ንብረት ቢወድምም ከዚህ አንደኛው የዓለም ጦርነት በብረቱ ኃይል እንደ አበዳሪ ብቻ ሳይሆን እንደ ባለውለታም ለመሆን በቁም። እንደ አዲስ በሠሯ ሶሻሊስቱ አገር በሶቪየት ኅብረትም የግል ንብረት በሙሉ ተወርሷል ቢባልም የካውካሰስ የነዳጅ መስክ የ50 በመቶ ድርሻ የሮዝቻይልድ ቤተሰብ ንብረት ለመሆን በቃም። ይህ የሮዝቻይልድ ቤተሰብ ከጦርነት የማትረፍ ተረክ በሁለተኛው የዓለም ጦርነትም ተደግሟል፣ እስከ ዛሬም ድረስ የቀጠለ ነው የሚሉ ትንታኔዎች በማስረጃ እየተደገፉ የሚቀርቡ ናቸውና ሌሎቹን ለእናንተ እንተወው። አባት ሞሰስ አምስቸልባወር ለማየር ወይም ሮዝቻይልድ የለገሱት ሁለተኛው ምክር የገንዘብ ንግድህን ፍጹም ምስጢራዊ አድርግ፣ ከቤተሰቡ ውጪ ማንም አይወቀው የሚል ነው። ሮዝቻይልድ አባቱ አብሮ በሚሠራቸው ሰው በወቅቱ 10,000 ዶላር የሚያወጣ ወርቅ በመካዳቸው በደረሰባቸው ብስጭት በደም ግፊት ወድቀው ለአልጋ ተዳርገውም የሞታቸው ምክንያት እንደሆነ እማኝ ነው። በፍራንክፈርት የአይሁድ የምንባን መንደር የተጀመረው የባንክ ሥራ እጅጉን እያደገ መምጣቱ አልቀረም። እናም ሮዝቻይልድ ልጆቹን ጠርቶ አሁን ወደ ተለያየ የአውሮፓ ከተሞች ሄዳችሁ ቅርንጫፍ ትከፍታላችሁ አላቸው። ግልብ አድርጉ፣ አንድነታችሁና ኅብረታችሁ ኃይላችሁ መሆኑን ሁልጊዜም አትዘንጉ ሲል አሳሰባቸው። Remember, unity is strength. All your lives you must stand by one another. No one brother must be allowed to fail while another brother succeeds. አስታውሱ ህብረት ጥንካሬ ነው። በሕይወታችሁ በሙሉ አንዳችሁ ከአንዳችሁ ጎን ቁሙ። አንዱ ወንድም ወድቆ አንዱ ስኬታማ መሆን አይፈቀድም። የእኛ ባንክ ቤቶች በመላ አውሮፓ ይሸፍኑ ይሆናል። ይሁንና እናንተ አንድ ድርጅት፣ አንድ ቤተሰብ መሆን አለባችሁ።
ሮዝስ ቻይልድ ሁልጊዜ አብረው የሚሰሩ ይህም ኃይላችሁ ይሆናል። ይህንን ኃይላችሁን ስታገኙ ደግሞ የምን ዱባን መንደራችሁን አትርሱ። ሰለሞን የተባለው ልጁ ወደ ቪየና፣ ናታን ወደ ለንደን፣ ካርል ወደ ኔፓልስ፣ ጀምስ ደግሞ ወደ ፓሪስ ላካቸው። ፍራንክፈርት ደግሞ የሮዝስቻይልድ መቀመጫ ሆናም እንደ ዋና መስሪያ ቤት ጸናም። እናም አላቸው በየግዛታችሁ ከሌላው ሀገር ገንዘብ ወይም ወርቅ ቢፈለግ ይዞ መዘዋወር አያስፈልግም። ከእናንተ አንዳችሁ ለሌላው ይህን ያህል ይከፈል የሚል ጽሑፍ ብቻ ይበቃል። ደብዳቤውን የያዘ ተቀባይ ይከፈለዋለም ሲል አስረዳቸው። Much money is lost through sending gold by coach from one country to another. In times of war it is seized by the enemy. In times of peace by thieves. የበዛ ገንዘብ የሚጠፋው ወርቅን ከአንድ ሀገር ወደ ሌላ ሀገር በሰረገላ ሲጓጓዝ ነው። በጦርነት ዘመን በጠላት ስለሚያዝ፣ በሰላም ዘመን ደግሞ በሌባ ስለሚዘረፍ። እናንተ አምስት ወንድማማቾች ናችሁ። እያንዳንዳችሁ በተለያዩ ሀገራት የባንክ ንግድ እንድትጀምሩ ፈልጋለሁ። አንዳችሁ ወደ ፓሪስ ሄዳችሁ ክፈቱ፣ አንዳችሁ ቬና፣ አንዳችሁ በለንደን። በጣም አስፈላጊ የከተማ ማቀፎችን ምረጡ። እናም ከዚህ ወደ ለንደን ገንዘብ መላክ ሳስፈልግ፣ የሰው ሕይወትና ገንዘብ መገበር ሳስፈልግ፣ አምስተል ከዚህ ከፍራንክፈርት በለንደን ለሚገኘው ናታን ደብዳቤ መላክ ብቻ ይበቃል። በዚህ ማሰራር ሮዝስቻይልድ ሰለጠኑበት። ይህም ዛሬ ድረስ የቼክ ክፍያ የሰነድ አገልግሎት የሚባለው የዘመናዊ ባንክ አሰራር መሠረቱ የሮዝስቻይልድ ቤተሰብ ውጤት እንደሆነ ያሳያል ይባልላቸዋል። ወንድማማቾቹ በወቅቱ በአውሮፓ በፖለቲካም ሆነም በሀብት የገነኑ አገራት ባንኮቻቸውን ቢከፍቱም እንደ ሁል ጊዜም ያገልግሎታቸው ትኩረት ብዙሃኑ ሕዝብ አልነበረም። አገራቱ የሚዘውሩት ነገሥታት፣ ልዑላን፣ መሳፍንቶችና የተከበሩ ሰዎች እንጂ። እናም ከሚዘውሩት ጀርባ ሳይታዩ በድብቅ አውሮፓን የሚያሽከረክሩ ለመሆን የመብቃታቸው አንዱ ምስጢር የዙፋን አበዳሪ መሆናቸው ነው ይባልላቸዋል። ሌላው ደግሞ በጣም ምስጢራዊነታቸው ነው። ወንድማማቾቹ የሚለዋወጡት ምስጢራዊ መልእክት በሌላ ሰው እጅ ቢወድቅም እንኳ የማይፈታ ነበረም። የተለያዩ የስለላ ድርጅቶች በሀብታቸው መፈርጠም ኃያልነታቸው ለመንግሥታቶቻቸው አደጋ መሆኑን በመረዳት ምስጢራቸውን ለማወቅ መጣራቸው አልቀረም። መልእክቱን እንደምንም ቢያገኙትም ግን ሊፈቱት ተቸግረዋል። ወረቀት ብቻ በእጃቸው ይዘው እንደ ቀሩም ይነገራል። እናም የገነቡት ታላቅ የባንክ ግዛት የእነሱና በእነሱ ብቻ የሚታወቅ ምስጢር አድርገው በአውሮፓ ሀብት ላይ ነግሰው ዙፋን የሚዘውሩ ለመሆን በቁ ነው ትንታኔው። ከመንደራራጣ አበዳሪነት ተነስቶ ልጆቹን በታላላቆቹ የአውሮፓ ከተማ አሰማርቶም ዛሬ የምናውቀውን ዘመናዊ የባንክ አሰራር የጀመረው ማየር አምስቸልባወር በ68 ዓመቱ እንደ ጎርጎሮሳውያን የዘመን ቀመር በ1812 አረፈ። ማየር የሚለውም ቤተሰቡ ያወጣለትን ስም ወደ ሮዝስቻይልድ ቀዩሻ በመቀየር የዘራረጉ ከምስጢራዊ ማኅበረሰብ ጋር ዛሬም ድረስ ሲነሳ ምክንያት መሆኑ አይዘነጋም። ከሁሉ በላይ ቤተሰቡ ዛሬ ድረስ የሚከተለው ኑዛዜው በራሱ አነጋጋሪ መሆኑ አልቀረም። ወርቁን መቆጣጠር ከቻልክ ዙፋኑ ላይ ማንም ቢቀመጥ ደንታ አይስጥ ነው የሮዝስቻይልድ ዋነኛ የኑዛዜ መልእክት። ወርቅ ባንኮች ያላቸው የገንዘብ አቅም መለኪያ መሆኑን ልብ ይሏል። ገንዘብና የገንዘብ ተቋማትን በእጃችሁ አድርጉ፣ በዙፋኑ ላይ ማንም ይቀመጥ ትዘውሩታላችሁ ነው መልእክቱም። የቤተሰቡ የንግድ እንቅስቃሴ በሙሉ በቤተሰብ አባላት የበላይነት መመራት እንዳለበትም በኑዛዜው አስፍሯል። በተለይ የየኩባንያዎቹ ዋነኛ መሪ የበላይ አመራር በፍጹም ከቤተሰቡ አባል ውጪ በሌላ ሰው እንዳይያዝ በኑዛዜው ሰፍሯል። ስትጋቡም ከዘራችሁ ውጪ እንዳትጋቡ ሲል አዟችኋል። የወንድማችሁንና የእህታችሁን ልጅ አግቡ ማለቱም እንዲሁም። የሚገርመው በአውሮፓ የባንክ አሰራር ፈላጭ ቆራጭ የሆኑት ወንድማማቾች በየአገራቱ ከቤተ መንግሥት የማይተናነሱ ታላላቅ መኖሪያዎችን ገንብተዋል። የሀብታቸው መጠንም ከማንም ጋር የማይወዳደር ለመሆን በቃም። እናም መጋባትና ዘር መተካት የማይቀር ሆነና ጉባኤ ተቀምጠው የአባታቸውን ቃል መከበር እንዳለበት ወሰኑም። የራሳቸውን የወንድምና እህት ልጅ ጋብቻ ነበር ያጸኑት። ለዚህም እንደ ምሳሌ የሚጠቀሰው የፈረንሳይ ባንኩን መሪ ጃኮብ የቪየናውን ወንድሙን ሰለሞን ሴት ልጅ ማግባቱ ነው።
ይህ የሮዝስ ቻይልድ ቤተሰብ የወንድምና እህት ልጅን ማግባት ከሚስጥራዊ ማኅበረሰብ ጋር ተያይዞ የሚከተሉት የሰይጣን አለቃ ሉሲፈር እምነት ጋር ይያያዛል እያሉ ተንታኞቹ ይኮንናሉ። እንዴት የእህትና የወንድም ልጅ ይጋባል ሲሉም ይጠይቃሉ። በሌላው ያመክኖ ጫፍ ያሉ ደግሞ የእህትና የወንድም ልጅን ማግባት በሮዝስ ቻይልድ ቤተሰብ የተጀመረ አይደለም፣ እንደሚባለው ከሚስጥራዊ ማኅበረሰብ የሴራ ትንታኔም ጋር አይገናኝም ይላሉ። ለዚህ የሚሰጡት ምክንያት ደግሞ በፊውዳላ አውሮፓ ንጉሣውያንና ሉላውያን ከቤተሰብ የወንድምና የእህትን ልጅ ማግባት የተለመደ መሆኑን ማስረጃ እያቀረቡ ይተነትናሉ። የሮዝስ ቻይልድ ሌላው ኑዛዜ የቤተሰቡ ሀብትና የኑሮ ደረጃ በፍጹም ለማንም ይፋ መሆን የለበትም የሚል ነው። The Rothschild's secret financial records were never audited and never accounted for. የሮዝስቻይልድ ምስጢራዊ የሂሳብ መዝገብ ተመርምሮም ተጠይቆም አያውቅም። ይሁንና ተመራማሪዎች የቤተሰቡ ሀብት ከ500 ትሪሊዮን ዶላር እንደሚልቅ ይገምታሉ። ይህም የዓለም አጠቃላይ ሀብት ግማሹን ያህላል። እንኳን ለህዝብ ቀርቶ መንግስታት ሊያውቁት አይገባም ነው። ፍርድ ቤት ቢያዝ መንግስታት ቢጠይቁ የቤተሰቡ ሀብት በየትኛውም መልኩ ይፋ እንዳይሆን ታትሞ እንዳይቀርብ በማዘዙ በኑዛዜው ሰፍሮ ይገኛል። የበረከቱ የምስጢራዊ ማኅበረሰብ ሴራ ተንታኞች የሮዝስቻይልድ ቤተሰብ የዓለማችን ሀብት ግማሹን እንደተቆጣጠረ ይናገራሉ። እጃችሁ ከምን ሲባሉ ግን ማስረጃ የላቸውም። ምክንያታቸውም የሮዝስቻይልድ ቤተሰብ ሀብት ይፋ ሆኖ ከነጭራሹ አያውቅምና። በእርግጥ የቀረው የ19ኛው መቶ ክፍለ ዘመን የሮዝስቻይልድ ወርቃማ ዘመን በሚባል የሚታወቅ ነው። እጅግ የበዛ ሀብት ቢያፈራም ቤተሰቡ ግን በአጠቃላይ የህቡ አሰራርን ነው በዙሪያው የገነባው። በእርግጥ ቤተሰቡ የበዙ የኢንዱስትሪ፣ የንግድ፣ የማዕድን ማውጫዎችና የቱሪስት ኩባንያዎች ቢቆጣጠርም በጣት የሚቆጠሩት ብቻ ናቸው የሮዝስቻይልድ ስያሜ ነበራቸው። ሌላው ቀርቶ በአሁኑ ዘመን በኩባንያ ደረጃ እንኳን የቤተሰቡ ናቸው የሚባሉትን በእርግጠኛነት ይናገሩ ዘንድ ይቸግራቸዋል። ለዚህ ደግሞ ቤተሰቡ የሚከተለው ታላቅ ምስጢራዊነትና ሀብቱ ይፋ እንዳይሆን የጣለው ገዳ ብቻ አይደለም። ምክንያቱም ከዚህ በላይ የሮዝስቻይልድ ቤተሰብ ሀብቱ ድርጅቱ ጣት መቀሰር ሲበዛበት ከ20ኛው መቶ ክፍለ ዘመን ጀምሮም ህቡ ገብቷል ነው አመክኖ። In fact, during World War I, J.P. Morgan was thought to be the richest man in America. ባንደኛ ዓለም ጦርነት በርግጥ ጂፒ ሞርጋን በአሜሪካ ሀብታሙ ሰው ተብሎ ይታሰብ ነበር። ከሞቱ በኋላ ግን የታወቀው የሮዝስቻይልድ ፊታውራሪ ብቻ መሆኑ ነው። አስራዘጠነኛው መቶ ክፍለ ዘመን ለሮዝስቻይልድ ቤተሰብ እጅግ ወርቃማ ዘመን የሚሰኝ ነው። መጠኑ የማይታወቅ ግን እጅግ የበዛ ሀብት ያካበቱበት፣ ከሀብታቸው የመነጨ እጅግ የበዛ ሥልጣንና ጡንቻ የገነቡበት፣ ከዛም አልፎ ተጽዕኖ መፍጠር እየቻሉበት ዘመን ነውና። ከፍራንክፈርት የኮብልስቶን ጎዳና ምንዱባን ሰፈር የወጡት የሮዝስቻይልድ ቤተሰብ አውሮፓን በዘረጉት የባንክ ሰንሰለታዊ ሥራ ተብትበው በቁጥጥር ስር ያዋሉበት ዘመን እንደሆነም ይነገራል። One thing is certain. By the mid-1800s, the Rothschilds were the richest family in the world. በማይታመን ሁኔታ በፍጥነት ወደ ሀብታምነት ከፍ ከፍ አለ። በ18ኛው መቶ ክፍለ ዘመን አጋማሽ ሁሉንም የአውሮፓ ባንኮች በልጠው ተጽዕኖ አሳደሩ። እናም የዓለማችን ሀብታም ቤተሰብ ለመሆን በቁ። በተለይ በዚህ ረገድ የለንደኑ ናታን የሚያለው አይገኝለትም። ቤተሰቡ ሲቀድም በተጠቀሰው የናፖሊዮንና የአውሮፓ ተቀናቃኞች የወተርሎ ጦርነት ሁሉንም ወገን በማበደር መንግሥታትን ለመቆጣጠር የበቃው በናታን ጥበብ ነው። በዚህ ላይ እንግሊዝ ራሷ የናታን ዕዳ ትከፍል ዘንድ የሚቻላት አልሆነም። እናም የመንግሥት የነበረውን የእንግሊዝ ብሔራዊ ባንክን የሮዝስቻይልድ ቤተሰብ በናታን በኩል ለመቆጣጠር በቃም። The new bank would loan British politicians as much of the new currency as they wanted. አዲሱን ባንክ ለብሪታንያ ፖለቲከኞች አዲሱን ገንዘብ የሚፈልጉትን ያህል ሊያበድሯቸው ተስማማ። ገንዘቡም በሕዝቡ ላይ ከሚጣል ቀጥተኛ ግብር እንዲሰበሰብ ፖለቲከኞችም ተስማሙ። ለስሙ አንድ ሁለት ሌሎች ባንኮች በቦርድ ውስጥ አሉ ቢባልም አድራጊው ፈጣሪው ናታል ነበረም። ከዛ ጊዜ ጀምሮም እስከ ዛሬ እንግሊዝ ብሔራዊ ባንክ መንግሥት የማይቆጣጠረው የሮዝስቻይልድ ንብረት ሆነ ነው የሚባለው። የቤተሰቡ በእንግሊዝ ያለው ጡንቻና ተጽዕኖ ከዛም ይዘላል ይላሉ ተንታኞቹም። በለንደን ከከተማ አስተዳደር ውጭ የሆነም ዘ ሲቲ ወይም ከተማው የሚባለው ማዕከላዊ ግዛት አለም። በዓለማችን ሀብታሙ መሬትም ይባላል። በእንግሊዝ የባንኮችና የገንዘብ ተቋማት ዋነኛ መቀመጫ ነው ዘ ሲቲ ወይም ከተማው።
የእንግሊዝ ዙፋን ንብረት በመሆኑ ንጉሱ ወይም ንግሥቲቱ አይቆጣጠሩታል ቢባልም ሁነኛ ባለቤቶቹ የባንክ ባለ ንብረቶች ናቸው ይባላል። ይህ ማለት ደግሞ ሮዝስቻይልድ ማለት ነው የትንታኔው አመክ ነው። Pharaohs of ancient Egypt who built their empire with the help of a grand vizier. Queen Elizabeth II also has a grand vizier, serves as her most trusted advisor. Lik yetint gibtsayan sro mengistochachon betallak amakarochachon degenebulu ንግስት ኤልሳቤጥ ታላቅ አማካሪ አላቾ እሱም ፍጹም ታማኝ አማካሪ ይባላል። ስሙም ጌታ ኤቭሊን ሮዝቻይልድ ይባላል። እናም እሱ ከአለማችን ሁለተኛ ሀብታምና ሃያል የሆነ ሰው ነው። የዓለማችን የገንዘብ ከተማ የምትባለው በለንደን ከተማ የምትገኘው ዘ ሲቲ ከተማም ገዢ ነው። ለዚህ በቂ ማሳያ የሚሉት ደግሞ የዓለም የወርቋ ጋ ከዛን ጊዜ ጀምሮ እስከዛሬ የሚወሰነው በሮዝቻይልድ ባንክ የለንደን ቢሮ መሆኑ ነው። የሮዝቻይልድ ቤተሰብ ከሰለጠነበትና ከነገሰበት የባንክ ንግድ የሚቀጥለው የአውሮፓ የባቡር ገበያ ነው። በመላው አውሮፓ የባቡር ሀዲድ በመዘርጋት በዘመኑ አዲስና አትራፊውን የባቡር ትራንስፖርት በባለቤትነት መቆጣጠራቸው ይነገራል። የየሀገራቱ መንግስታት ድርሻ አላቸው ቢባልም ዋነኛ ባለንብረቱ ግን የሮዝቻይልድ ቤተሰብ ነው። ይህም በይፋ ሳይገለጡ ከጀርባ የመዘወራቸው የሚስጥራዊነት ባህሪያቸው መገለጫም እንደሆነ ይተነተናል። በተመሳሳይም የሜዲትራኒያን ባህርና የህንድ ውቅያኖስን በማገናኘት ለአውሮፓ አጭር የባህር መንገድ የፈጠረው የስዊስ ካናል የቤተሰቡ መሆኑ ይነገራል። በይፋ ንብረትነቱ የእንግሊዝ መንግሥት ነው ቢባልም ገንዘቡ የነሱ ነውና ንብረትነቱ የነበረው የሮዝቻይልድ ቤተሰብ ነው ትንታኔውም። ሌላው ገራሚው የደች ወራሪዎች ደቡብ አፍሪካን ቅኝ የገዙበት ዘመቻ ዋነኛው የገንዘብ የጦር መሳሪያና የቅጥረኛ ወታደሮች አቅራቢ የሮዝቻይልድ ቤተሰብ መሆኑ ነው። ለዚህም ውለታው የደቡብ አፍሪካ የአልማዝና የወርቅ ጉድጓዶች ሁሉም የቤተሰቡ ንብረት ሆነዋል ይላሉ ተንታኞቹ። ይህም ዛሬ ድረስ የሮዝቻይልድ ቤተሰብ ከዓለም የአልማዝና የወርቅ ጉድጓዶች ጀርባም የመኖራቸው ምሳሌ እንደሆነ በማጣቀስ በብራዚል የነጻነት ተረክ የሮዝቻይልድ እጅ ሌላው ገራሚ ነገረ ንግድ ነው። ብራዚል ከፖርቹጋል ነጻ የመውጫው ዓመት ነው 1825። ፖርቹጋል ብራዚል ነጻ እለቅ ዘንድ 2 ሚሊዮን ፓውንድ ሊከፈለኝ ይገባል ባይ ትሆናለች። ይህን የብራዚል ካሳ ይከፍል ዘንድ የበቃው ደግሞ የለንደኑ ናታል መሆኑ አልቀረም። ከነጻነት በኋላ ከብራዚል ዕዳ ክፍያ 1.5 ቢሊዮን ፓውንድ መቀበሉ ነው አስገራሚው ተረክ። የአውሮፓ አልበቃ ብሎ በጦርነት ለነበረችው ጃፓን ከ11 ቢሊዮን ፓውንድ በላይ አበድረዋል። የሚገርመው በዚህ ተግባራቸው ከአውሮፓ ነገሥታት ልዑል የሚል የክብር ማዕረግ እስከ ማግኘት መብቃታቸው ነው። አውሮፓን የተቀለለው የሮዝቻይልድ ቤተሰብ የወደፊቱ የዓለም ገበያ ትሆናለች ተብላ በተገመተችው አሜሪካ ላይም ቀድሞ ነው አይኑን የጣለ ይባላል። በእርግጥ አሜሪካውያን ከእንግሊዝ ቅኝ ግዛት ለመውጣት ሲታገሉ ለሁለቱም ወገን ማበደሩን አንስተንላቸዋል። እንዲሁም በቀጠለው የአሜሪካውያን የእርስ በርስ ጦርነት በአንድነትና በተገንጣዮቹ ኃይሎች ውጊያም የሁለቱንም አበዳሪነት ሚናም ይነገራል። ያሸነፈው የአንድነት ኃይልም ቢሆን ከቤተሰቡ ብድር ባለዕዳነት አልዳነም። ይህ ደግሞ የሮዝቻይልድ ቤተሰብ ሀገሮችና መሪዎችን በባለዕዳነት የመያዣው ትልቁ የሴራ ጥበብ ነውና በአሜሪካም አደረገው ነው ትንታኔው። በእንግሊዝ እንደተደረገው በመንግሥት ይዞታ ስር የነበረውን ብሔራዊ ባንክም ወደ ግል የማዛወር እንቅስቃሴ መጀመሩ አልቀረም። በዚህ ዘመቻ የሮዝቻይልድ ቤተሰብ በቀጥታ ሳይሆን በወኪሎቹ በኩል መንቀሳቀሱ ይነገራል፣ ኒኮላስ ቤድሌ በተባለ ፊት አውራሪያቸው አማካኝነት። ይሁንና ፕሬዚደንት አንድሪው ጃክሰን በቀላሉ እጅ የሚሰጡ ብቻ አልነበሩም፣ ከዛም በላይ ጠንክረው ታገሏቸው እንጂ። እንዲያውም እነዚህ የናጠጡ የባንክ ባለቤቶችና ምስጢራዊ ማኅበረሰብ አባላት የወደፊቷ አሜሪካ አጥፊዎች ናቸው ሲሉ በይፋ መኮንናቸው ይነገርላቸዋል። ሌላው በብርቱ የታገሏቸው የአሜሪካ ፕሬዚደንት አብርሃም ሊንከን ናቸው ይባላሉ። እሳቸው እንዲያውም የአሜሪካንን ዕዳ ለመክፈል ለሕዝቡ አረንጓዴው ቦንድ የሚል ለግዢ አቅርበው ነበረ። ከሕዝቡ በሚሰበሰብ ገንዘብ የሮዝቻይልድና ሌሎች የግል ባንክ ባለቤቶች በአሜሪካ ላይ የጫኑት ዕዳ ለመክፈል ነበር ውጥናቸው። ግና ምን ያደርጋል፣ ዓላማቸውን ሳያሳኩ ተገደሉ እንጂ። የሴራ ትንታኞቹ ከሊንከን ግድያ ጀርባም ማን እንዳለ ግልጽ ነው የሚሉት ከዚህ የአሜሪካን ብሔራዊ ባንክ በግሎቹ እጅ እንዲወድቅ የነበረን የበረታ ፍላጎት እንደነበረ በመተንተንና የእንግሊዝን ታሪክ በማጣቀስ ነው። ይሁንና ቢዘገይም በ1913 በፕሬዚደንት ዊልሰን ዘመን ብሔራዊ ባንኩ ከእጃቸው ገባም። እንዲያውም እነዚህ ስውር ኃይሎች ናቸው የአሜሪካንን ፕሬዚደንት የሚመርጡት እስከ ማለት ውስብስብ የሴራ ትንታኔ ድረስ ይዘልቃሉ።
የሮዝቻይልድ ቤተሰብ ታሪክ አስገራሚ ብቻ ተብሎ የሚታለፍ አይደለም። ይልቅም የተረት ያህል በተቃርኖ የተሞሉ እንቆቅልሻቸው የበዙ ተረኮችን የያዘ ጭምር መሆኑ እንጂ የተገለሉ ምንዱባን አይሁዶች ከሚኖሩበት የፍራንክፈርት የኮብልስቶን ጎዳና የሚጀምረው የቤተሰቡ ታሪክ ዛሬ የሚነገረው የዓለማችን ግማሽ ሀብት መያዙ ነው። መሪዎች ከሚኖሩባቸው ቤተ መንግሥቶች የሚልቁ 41 ድንቅ መኖሪያዎች አሏቸው። በአውሮፓም የክብር ማዕረግ ልዑልነት አግኝተዋል። በ19ኛው መቶ ክፍለ ዘመን ማብቂያ አንድ ኤክስፐርት የሮዝቻይልድ ቤተሰብ የዓለምን ሀብት ግማሹን እንደ ተቆጣጠረ ገምቷል። የትም የማይገኙ ድንቅ ስዕሎች፣ ቅርጻ ቅርጾች፣ እንዲሁም የአልማዝ ጌጣጌጦች የቤቶቻቸው ቤተ መንግሥት ካልተባሉም የዘወትር ማስዋቢያ ናቸው። እስራኤል እንደ አገር ትመሠረት ዘንድም ረጅሙ እጃቸው ነበረበት፣ አሁንም አለ። ለዚህ ክብር ጎዳናና ሕንፃ በስማቸው ተሰይሟል። ከባንክ ጀምሮ የሌሉበት የንግድ መስክ ያልገቡበት አገር የለምም ይባላል። ከአሜሪካ እስከ ቻይና የማይዘውሩት አንድም መንግሥት የለምም ይባልላቸዋል። ዓለምን በህቡ የሚዘውረው የምስጢራዊ ማኅበረሰብ መሪ ናቸው በማለትም ከሰይጣን አለቃ ሉሲፈር አምልኮ ጋር ያነሳሷቸዋል። በሌላው ገጽ ደግሞ ይህ የአይሁድ ጠሎች ወሬ ነው። የሮዝቻይልድ ቤተሰብ ለዚህ ታላቅነት የበቃው በጠንካራ ሠራተኝነቱና በንግድ ጥበቡ ነው በማለት የሚከራከሩም ይበዛሉ። የማያከራክረው ቤተሰቡ ከተራ አራጣ አበዳሪነት ተነስቶም የዓለም ሀብታም የሆነና የበረከተ ተጽዕኖ ፈጣሪነቱ ነው። አብራችሁን ስለቆያችሁ እናመሰግናለን።